ሀይ፣ ህሉና መለሰ ነኝ። ዛሬ ስለ ዱባይ ሉፕ አስረዳችኋለሁ። አብራችሁን ቆዩ። ዱባይ ሉፕን ለመስራት በመጀመሪያ ቫሪያብል መፍጠር አለብን። ቫሪያብላችንን ከሰራን በኋላ ዱ ብለን እንጽፋለን ኢንተርኔትን አዲስ ላይ ላይ። ከዛ በኋላ ከርሊ ብሬስት ከፍቱና ዘጉታላችሁ። ከዛ ከርሊ ብሬሶቹ መሃል ሲስተም ዳራ ወደ ፕሪንት ላይን ብላችሁ ጽፋላችሁ። ከዛ ብራኬት ውስጥ እኔ አሁን ሲ ነው ቫሪያብል ሲ ኢኳልስ ቢ ፕላስ ሲ ለዋለኝ። ከዛ በኋላ ሲ ፕላስ ፕላስ ልታላችሁ። ሲ ፕላስ ፕላስ ያው ባለፈው ሳምንት ላይ ወርቻለኝ። ሲ ፕላስ ፕላስ ሲ ፕሮግራሚንግን አንድ ስቴፕ ከፍ እንደማድረግ ሪፕሬዘንት ለማድረግ ነው ሲ ፕላስ ፕላስ የተባለው ብዬ ነግሬያቸዋለኝ። ሲ ፕላስ ፕላስ አረጋዋለሁ። ከዛ በኋላ እዚህ ጋራ ከርሊ ብሬሱ መጨረሻ ላይ ኤልስ እንደምትጽፉት እዚህኛው ላይ ዋይል ጽፋላችሁ ማለት ነው። ዋይል ትሉና ሲ ሌዛኖር ኢኮል ቱ ቴን ትሉታላችሁ። ከዛ ትዘጉታላችሁ። ከዛ በኋላ ሴማይኮለን ታረጋላችሁ። እዚህ ጋር ኮምፓይል አርገን ራም ብንለው አውትፑቱን ያሳየናል። አውትፑቱም እንደምናየው ከሆነ ሲን መጀመሪያ ቼክ ያደርጋል። ከዛ ሲ ዜሮ ሆኖ ያወጣል። ዱ የሚለው ለዛ ነው። ሲስተም ዳራ ወደ ፕሪንት ያደርግልናል። መጀመሪያ ላይ የያዘዝነውን ኮማንድ ያደርጋል። ከዛ በኋላ እዚህ ጋር ሲ ፕላስ ፕላስ ያደርጋል። አንድ ይጨምርበታል። ከዛ በኋላ አንድ ይሆናል ማለት ነው። ይሄ ሲ ግን ዋይል ሉፕ ላይ ከሆነ ወይም ፎር ሉፕ ላይ ከሆነ መጀመሪያ ዝም ብሎ ዜሮን ቼክ አድርገው ሉፑን አስኪደውት ከዛ በኋላ እንደገና መጥተው ነው ዋን የሚጨምሩ። ይሄኛው ግን ዜሮ ይሆናል፣ ከዛ ቀጥታ አንድ ይሆናል። እዚህ ጋር አንድ ከአስር እንደሚበልጥ ያህል ከዛ አንድን እዚህ ጋር ይተካል፣ ሁለት ያደርገዋል። ከዛ ሁለትን የሚያህል እንደዛው እስከ አስር ድረስ እንደዚህ ያደርጋል። እዚህ ጋር እንደምናየው እስከ አስር ድረስ ነው። ከዛ በኋላ አስርን ከተካ በኋላ 11 ሲሆን 11 ላይ ያቆማል ማለት ነው። 11 ከአስር ሌዛ ኖር ኢኳል አይደለም፣ ስለዚህ 11 ላይ ያቆማል ማለት ነው። ሌላው ደግሞ ከላይ ወደ ታች መሄድ ከፈለግን እዚህ ጋር ሲ ላይ 10 እንለውና ከዛ በኋላ እዚህ ጋር ሲ ማይነስ ማይነስ ወይም ዲክሪመንት እናደርገዋለን። ቅድም ኢንክሪመንት ነበር ያደርግነው፣ አሁን ዲክሪመንት። ኢንክሪመንት ማለት እንደዚህ ማለት ነው። በኮሜንት አድርጌ ነው ማሳያቸው። ሲ ኢኳል ሲ ፕላስ 1 እንደማለት ነው ኢንክሪመንት ማለት። ዲክሪመንትም እንደዛው ሲ ማይነስ 1 ማለት ነው። ብዙ አይነቶች አሉ እንደዚህ የምንጠቀምበት። ሲ ፕላስ ፕላስ እና ማይነስ ማይነስ ኢንክሪመንት እና ዲክሪመንት ይባላሉ። እንደሱ አድርገን መጠቀም እንችላለን። ሌላም ደግሞ ዘዴ አለ ለመጻፍ። ይኛውን በአሪትሜቲክ ክፍሌ ላይ እንዳሳየኋችሁ ከሆነ እዚህ ጋር ሄዳችሁ ሲ ፕላስ ኢኳል ብላችሁ ዋን ማድረግ ትችላላችሁ። ይኛውም ባለፈው እንዳሳየኋችሁ በአሪትሜቲክ ክፍሌ ላይ እንዳሳየኋችሁ አድርጋችሁ መጻፍ ትችላላችሁ ማለት ነው። ብዙ አይነቶች አሉ። እዚህ ጋር ማባዛት ማድረግ ትችላላችሁ፣ ማካፈል ማድረግ ትችላላችሁ፣ ብዙ አይነት ማድረግ ትችላላችሁ። ማጁለስን ሁሉ መጠቀም ትችላላችሁ። ያሁን ኮሜንት ስላረኩት ነው እንደዚህ አረንጓዴ ሆነው ለማሳየት ብዬ ነው። እንደዛ ማድረግ ትችላላችሁ። እዚህ ጋር ዲክሪመንት ታረጉታላችሁ። ከዛ በኋላ እዚህ ጋር ያለውን ግሬተር ዛን ኦር ኢኳል ታረጉትና ዜሮ ታረጉታላችሁ። ቫሊዩን ወይም ኮንዲሽኑ ዜሮ ታረጉታላችሁ። ከዛ ኮምፓይል አርጋችሁ ራን ስታረጉት ከአስር ጀምሮ እስከ ዜሮ ድረስ ሉፕ ያደርግልናል ማለት ነው። እንደዚህ የሚሆነው እዚህ ጋር መጀመሪያ አስርን ይከታል። ከዛ በኋላ አስርን አውትፑት ያደርጋል። ከአስር ይጀምርና አስርን መጀመሪያ ፕሪንት ያደርጋል። ከዛ አስርን ይቀንሳል፣ ናይን ይሆናል። ናይን ከዜሮ እንደሚበልጥ ያህል ከዛ ልክ ስለሆነ ይሄዳል፣ ፕሪንት ያደርጋል። ከዛ እስከ ዜሮ ድረስ ያደርግና ኔጌቲቭ ዋን ሲሆን ኔጌቲቭ ዋን ከዜሮ ስለማይበልጥ ሉፑን ያቆመዋል ማለት ነው። ለዛሬ ያቀረብኩት ፕሮግራም ይህንን ይመስል ነበረ። ጥያቄ ካላችሁ ethiogeeks.blogspot.com ላይ ገብታችሁ መጠየቅ ትችላላችሁ። ኮሜንትም ላይ መጻፍ ትችላላችሁ። ጥያቄ ካላችሁ እዛ ላይ ማስገባት ትችላላችሁ። ሰብስክራይብም አርጉኝ። ቀጣይ ክፍሎቹ እንዲደርሳችሁ ወይም ሌሎች ፕሮግራም ሰራቸው እንዲደርሳችሁ ከፈለጋችሁ ሰብስክራይብ አርጉ። ቻናሌ ውስጥም ገብታችሁ ከዚህ በፊት ይሄኛውን ብቻ ያያችሁ ከሆነ ከዚህ በፊት የሰሯቸው ብዙ ቱቶሪያሎች ስላሉ ሄዳችሁ ማየት ትችላላችሁ። ethiogeeks.com ላይ እዛ ላይ ማየት ትችላላችሁ። ለዛሬ ያቀረብኩት ፕሮግራም ይህንን ይመስል ነበረ። ስላያችሁልኝ አመሰግናለሁ። ቴንክ ዩ ቻው።